አየር ኃይል በአልሻባብ ላይ ጥቃት መፈጸሙን አስታወቀ። የምስራቅ አየር ምድብ ተዋጊ ሄሊኮፕተር ስኳድሮን ነው በአሸባሪ ቡድኑ ላይ ጥቃቱን የፈጸመው ተብሏል። የኢትዮጵያ አየር ኃይል ለኢትዮጵያ ቴሌቪዥን እንዳስታወቀው ሰሞኑን የተዋጊ ሄሊኮፕተር ስኳድሮን ከደቡብ ምስራቅ እዝ እግረኛ ሰራዊት ጋር የጋራ ቅንጅት በመፍጠር በአሸባሪ ቡድኑ ላይ በወሰደው የአየር ኃይል ጥቃት ዘመቻ ያስመዘገበው ድል አንዱ ተጠቃሽ ነው። የአየር ኃይል ዋና አዛዥ ብርጋዴር ጀነራል ይልማ መርዳሳ በተካሄደው ዘመቻ በአልሻባብ ላይ ከፍተኛ የሆነ ሰብአዊ፣ ቁሳዊና ሞራላዊ ውድመት እንደደረሰበት ተናግሯል። አየር ኃይሉ የሀገሪቱን የአየር ክልል ከመቼውም ጊዜ በላቀ ቁርጠኝነትና የወትሮ ዝግጁነት ደረጃ በአስተማማኝ ሁኔታ ከመጠበቅ ባሻገር ለምድር ኃይሉ ጠንካራ ድጋፍ በመስጠት በሀገሪቱ ላይ የሚቃጣ ማንኛውንም ወረራና የሽብር ድርጊት በአጭር ጊዜ ለመመከት የሚችል ጠንካራ ተቋም መሆኑን ብርጋዴር ጀነራል ይልማ መርዳሳ አስታውቀዋል። አየር ኃይላችን ዝግጅቱ አንድ ጊዜ ተሰርቶ አንድ ጊዜ የሚቆም አይደለም። ቀጣይ የሆነ ዝግጅነቱ እና አሁንም በማንኛውም አቅጣጫ ሊቃጣ የሚችለውን የማንኛውም ጥቃት ለመከላከል የሚያስችል ቁመና ላይ ይገኛል ብሎ ማስቀመጥ ይቻላል። የአየር ኃይል ዋና አዛዥ ብርጋዴር ጀነራል ይልማ መርዳሳ ለዚህ ዘመቻ ስኬት ድርሻቸውን ላበረከቱ የአየር ኃይል ሰራዊት አባላት፣ በተለይም ይህንን ታላቅ ግዳጅ ለተወጡ ለተዋጊ ሄሊኮፕተር ስኳድሮን፣ ለምድቡ የሰራዊት አባላት ምስጋና አቅርበዋል። ለወደፊትም እጅ ለእጅ ተያይዘን እንደዚህ አይነት አመርቂ የሆኑ ውጤቶችን ማንኛውም ጊዜ በማንኛውም ጊዜ በህገ መንግስትና ህገ መንግስታዊ ስርዓቱ ላይ በህዝባችን ላይ በሀገራችን ሉዓላዊነት ላይ የሚቃጡ ጥቃቶችን በአጭር ጊዜ መመከትና ማጥቃት እንደምንችል፣ ይህን ስራ ደግሞ አጠናክረን አብረን ለወደፊትም አቅማችንን እየገነባን መሄድ እንዳለብን ምስጋናዬን ለማስተላለፍ እፈልጋለሁ። ነገ የሚደረገውን የኦነግ ኃይሎች አቀባበል በተመለከተ በነበረው ዝግጅት በአዲስ አበባ በኮልፌ ቀራኒዮ፣ ጉለሌና አዲስ ከተማ ክፍለ ከተሞች የተፈጠረውን ግጭት ተከትሎ በአዲስ አበባ ፖሊስ ኮሚሽን የወንጀል ትራፊክ ዘርፍ ምክትል ኮሚሽነር ዘላለም መንግስቴ ማምሻውን መግለጫ ሰጥተዋል። ነገ የኦነግ ከፍተኛ አመራሮች መምጣትን ምክንያት በማድረግ የኦነግን አቀባበል ለማድረግ ከተለያዩ የሀገሪቱ ከኦሮሚያ እና ከአዲስ አበባ ዙሪያ የሚመጡ ደጋፊዎች ጭምር በሚገቡበት ሰዓት የተለያዩ በአዲስ አበባ የሚገኙ ወጣቶች፣ እነዚህ ደጋፊዎች በሰላማዊ መንገድ የሚያደርጉትን የመደገፍ እንቅስቃሴ፣ የማወክ እንቅስቃሴዎች በማድረግ መነሻ የሚሆን ግጭት በአንዳንድ አካባቢዎች በተለይ ኮልፌ፣ ጉለሌና በአዲስ ከተማ አካባቢ እንዲሁም በአራዳ የታዩበት ሁኔታ ነው ያለው። ይሄ ሁኔታ ለመከላከል ከኮሚቴው ዋና ኮሚቴው ጋር እቅድ አውጥተን የተለያዩ እንቅስቃሴዎች በማድረግ ላይ ነው ያለ ነው። እነሱም ለደጋፊዎቻቸው እና ለአባሎቻቸው ስርዓቱንና ሕግን በጠበቀ መንገድ እንዲመጡ የማስመከርና የጸጥታ ስጋት ወይም ችግር እንዳያገጥማቸው በበቂ ደረጃ የማዋየት ስራዎች የመስራት ስራዎች እንዲያከናውኑ ተስማምተናል። በዚህ መሰረት የተሰሩ ስራዎች አሉ። በዋናነት ችግር እየፈጠረ ያለ ኃይል በከተማው ያለው ወጣት ለሚሰቀሉ ባንዲራዎች የተወሰኑ ወጣቱ ሲባል የህብረተሰብ ክፍል በተወሰነ ደረጃ ባንዲራዎቹ የሚሰቀሉትን በማውረድ እዛ አካባቢ ባንዲራ እንዳይሳቀል በመከልከል የሚገለጽ ግጭት በሁለቱ አካላት የተፈጸመ የጸጥታ ስጋት በመሆን ፖሊስ ከፌዴራል ፖሊስና ሌሎች ጸጥታ አካላት ጋር በመሆን ይህንን የመከላከል ስራ እና የመቆጣጠር ስራዎች እያከናወነ ይገኛል እና አሁን ባለው ወቅታዊ ሁኔታ አካባቢው እነዚህን ከህግ የበላይነት ጋር በተያያዘ በከተማ ውስጥ አንዳንዱ ፖለቲካ አካላት እስካሁን በሚመገቡበት ሰዓት በነበረው አግባብ፣ አሁን ግን እየተፈጠረ ያለው ምልክት እነዚህን ደጋፊ አካላት እንዳይገቡ የማድረግ እንቅስቃሴ ለጸጥታው መንስኤ እየሆነ ስለሆነ ይህንን ከሚመለከታቸው ክቡር ከንቲባ ኢንጂነር ታከለ ኡማ ባሉበት ጠዋት ከሌሎች የጸጥታ ምክር ቤት አባላት ጋር በዝርዝር ሁኔታውን አይተን የተለያዩ ውሳኔዎች በማድረግ ወደ ስራ የተገባበት ሁኔታና
ባንዲራቸው ማውለብለብ እና ዳመራራቸውን የመቀበል መብት እንዳላቸው ሁሉ ይህንን የሚከላከልና የሚቃወም አስተሳሰብ የያዙ ጥቂት ወጣቶች በአዲስ አበባ የሚያደርጉት እንቅስቃሴ ደግሞ ህገ ወጥ በመሆን ሁኔታ ስላለ ህግ የማስከበር ስራ የፖሊስ አካል ነው። ፖሊስ የሚደግፉ አካላትም ከህገ ወጥ የሆነ እንቅስቃሴ የሚያደርጉ ከሆነ እነሱንም መቆጣጠር ያለበት ስልጣን የተሰጠው የፖሊስ አካል ነው። ነገር ግን ወጣቶቹ ይህንን እንቅስቃሴ ተክቶ ለመስራት የሚያደርጉት እንቅስቃሴ ለግጭት እየዳረገ ነው ያለው። ይሄ ፈጽሞ ተቀባይነት የሌለው በአዲስ አበባ ውስጥ የተለያዩ ዓለም ህብረተሰብ የሚኖሩበት ከተማ ነው። የዲፕሎማቲክ መቀመጫ ነው። የተለያዩ ብሔር ብሔረሰቦች መኖሪያ አካባቢ ነው። የኢንተርናሽናል ኮሚኒቲው የሚያየው ነው። ይህንን ቦታ ላይ ህገወጥ የሆነ እንቅስቃሴ በማድረግ ሁከትና ግርግር የሚፈጥሩትን ፖሊስ ከሚመለከተው አካል ጋር በመሆን አስፈላጊውን የመቆጣጠር ስራ እያከናወነ ይገኛል። ምክትል ኮሚሽነሩ የባንዲራ አጠቃቀምን በተመለከተም የመንግስት የስራ ኃላፊዎች መግለጫ መስጠታቸውንም አስታውሰዋል። ተመልካቾቻችን ነገ በሚገቡት በኦነግ ከፍተኛ አመራሮች አቀባበል ላይ በተመለከተ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል። የፌዴራል ፖሊስ ኮሚሽን ጀነራል ዘይኑ ጀማልና የኦሮሚያ ክልል ፖሊስ ኮሚሽነር ጀነራል አለማየሁ እጅጉ ናቸው። ከእሳቸው ጋር ቆይታ ይኖርናል። እንኳን ደህና መጣችሁ። እንኳን ደህና ቆይሽ። ያው ቀደም ሲል በተደጋጋሚ እንደገለጽ ነው ነገ ከፍተኛ የኦነግ አመራሮች አዲስ አበባ ይገባሉ። እስቲ አቀባበሉ ምን ይመስላል? በተለይ ደግሞ ከሰላማዊነቱ ጋር በተያያዘ ከእርሶ ልጀምር። ጥሩ። እንግዲህ ያው የነገ የሚመጡት ከፍተኛ የኦነግ አመራሮች የሚመጡት ያው በአጠቃላይ በሀገራችን ውስጥ ሰላምና ዲሞክራሲ፣ ነጻነት ለማስፈን መንግስት ባደረገው በወሰዳቸው እርምጃዎች አማካኝነት ሌሎችም የፖለቲካ ኃይሎች ሁሉም የፖለቲካ ኃይሎች ወደ ሀገራቸው ገብተው በሀገር ግንባታ ላይ መሳተፍ አለባቸው፣ በዲሞክራሲ ስርዓቱ ላይ መሳተፍ አለባቸው ከሚል የመንግስት ቁርጠኝነት የመነጨ እንደሆነና የነገውም የዚህ አንዱ አካል እንደሆነ ህዝቡ ሊገነዘበው ይገባል ማለት ነው። እና ይህንን በተመለከተ በፖሊስና በሌሎች የጸጥታ ኃይሎች በኩል ከፍተኛ የሆነ ዝግጅት እየተደረገ ያለበትና ህዝቡም እስካሁን ድረስ በተለያዩ ኃይሎች ሲገቡ እያደረገ ያለው ከፍተኛ ተሳትፎ የአቀባበል እንቅስቃሴ ላይ ለጸጥታ ኃይሉ የጸጥታ ኃይሉን በመርዳት ረገድ በማገዝ ረገድ እያደረገው ያለው አስተዋጽኦ በጣም ከፍተኛ ነው። በነገውም ዕለት በተመሳሳይ እንደሚሆን ይጠበቃል። ግን ባለፉት ሁለት ቀናት ቅድም ምክትል ኮሚሽነሩ የአዲስ አበባ ምክትል ኮሚሽነሩ ሲገልጹት እንደነበረ ባለፉት ጥቂት ቀናት የአዲስ አበባ ወጣትን ሊወክሉ የማይችሉ በጣም ጥቂት ወጣቶች እና በፈጠሩት አንዳንድ ከዚህ ከባንዲራ መስቀልና ማውረድ ጋር በተያያዘ የፈጠሩት ሁከት ጥሩ አዝማሚያ እንዳይኖር አቀባበሉ በጣም በአማረ ሁኔታ ሌሎችም ከዚህ በፊት በተቀበልንበት መንገድ በአማረ መልኩ መንግስት ያቀደውን የጥሩ የመደመር ወይም ደግሞ የጥሩ ጥሩ መንፈስ በኢትዮጵያ ውስጥ የመፍጠር ስሜትን ሊጎዱ የሚችሉ አንዳንድ ሁኔታዎችን ለመፍጠር ተሞክረው ነበር። ግን ያው ዛሬም ትላንትናም ፖሊስ እና ሌሎች የጸጥታ ኃይሎች በጋራ በመሆን ማኔጅ ሲያደርጓቸው ውለዋል። ቄሮ ዛሬ ወደ አዲስ አበባ ሲገባ ነው የዋለው። የዝግጅቱ አካል ስለሆነ በጣም ብዛት ያላቸው ከኦሮሚያ የመጡ ከወለጋ ከተለያዩ የኦሮሚያ ክፍሎች ወደ አዲስ አበባ ሲገቡ ውለዋል። በጣም በሚገርም ሁኔታ በጣም እጅግ ዲሲፕሊን በተሞላበት ራሳቸውን ኦርጋናይዝ አድርገው ራሳቸውን በሚገባ አደራጅተው አንድም ነገር ህዝብንም ይሁን ሌላ ነገር መገላመጥ እንኳን በማይችሉበት ደረጃ የሚፈልጉትን ቦታ ድረስ በስነ ስርዓት ስርዓት ባለው መንገድ ሲገቡ ነው የዋሉት። ይሄ በጣም የሚያስመሰግናቸውና ሪሊ ለሌሎችም የሀገራችን ወጣቶች ትልቅ አርአያ ሊሆኑ ሊያደርጋቸው በሚያስችል መልኩ
ያደረጉት እንቅስቃሴ በጣም ከፍተኛ ነበር። ሌላ ከገቡም በኋላ በመኪና በየቦታው በሁሉም የአዲስ አበባ ስፍራዎች በመዟዟር ስለ ፍቅር፣ ስለ አንድነት፣ ስለ ኢትዮጵያዊነት የአዲስ አበባ ወጣቶችን እንወዳለን፣ እናፈቅራቸዋለን፣ ኢትዮጵያን እንወዳለን፣ ሀገራችን እንወዳለን፣ ለሀገራችን ብዙ መስዋዕትነት ከፍለናል፣ ለኢትዮጵያ ብዙ መስዋዕትነት ከፍለናል እያሉ የሚያስተጋቧቸው የነበሩ መፈክሮችም በጣም ሪሊ ከለውጡ ጋር ከለውጡ መንፈስ ጋር አሁን እየታሰበ ካለው የለውጡ መንፈስ ጋር በጣም የሚሄድና ወጣቶቹ የቀሩ ወጣቶቹ ጥሩ ኤክስፒሪየንስ አዳብረዋል እና የሚል እንትና ያለን እና ስለዚህ በነገውም ዕለት በተመሳሳይ ዲሲፕሊን ጥሩ የሆነ አስተዋጽኦ ያደርጋሉ። በአቀባበሉም በተመለከተ በጣም በሰላምና በጥሩ ሁኔታ እንዲጠናቀቅ ትልቅ አስተዋጽኦ ያደርጋሉ ብዬ እገምታለሁ። ኮሚሽነር ሶ የሚጨምሩት ነገር ካለ? እሺ፣ አመሰግናለሁ። እንግዲህ መንግስት ከወሰዳቸው እርምጃዎች በዋናነት የተለያዩ ፖለቲካ ድርጅቶች ወደ ሀገራቸው ገብተው ሀሳባቸውን፣ ፕሮግራማቸውን ለህዝቡን በሰላማዊ መንገድ እንዲያስታውቁ ያስተምሩንና ነው። የነገውም የኦነግ አቀባበልን በሚመለከት አንዱ ይሄኛው ነው እና እንደ መንግስት ሰፊ ዝግጅት አድርገው ለአቀባበሉ በተለይ የጸጥታ አካላት የኦሮሚያ ክልል ፖሊስም ከአዲስ አበባና ከፌዴራል ፖሊስ ጋር ሰፊ ስራ ቆይቷል። በዚህ አጋጣሚ ግን ያልተጠበቀ ክስተት ነው ተከሰተው እና ይህንን ያልተወጣላቸው ቡድኖች እና አካላት በሰላማዊ መንገድ ከተለያዩ ኦሮሚያ ዞኖች ወደ አዲስ አበባ ሲገቡ የነበሩት እንዳይገቡ የማድረግ ሙከራዎች እንደነበሩና በዚህ ግርግር ውስጥም የሰው ሕይወት ያለፈበት ሁኔታ ነው ያለው። ይሄ እጅግ በጣም የሚያሳዝን ነው። ወደ አዲስ አበባ ለኦነግ አቀባበልም ይሁን ለሌላ ወደ አዲስ አበባ የሚገባው አካል የማንንም ፍቃድ ጠይቆ አይደለም የሚገባው። ሰላማዊ እስከሆነ ድረስ በሰላማዊ ገብቶ የመውጣት ህገ መንግስታዊ መብት አለው። እንደ ኦሮሚያ ክልል ይህን ጉዳይ እጅግ በጣም የሚወገዝ ነው። በፖሊስ ኮሚሽንም ዞሮ ዞሮ ከተለያዩ ዞኖች የሚመጡት የቄሮም ሆነ የነገውን በዓል ለማክበር የሚመጡት ቀደም ኮሚሽነር ዜኑ እንዳሉት እጅግ በጣም ዲስፕሊን በተሞላ አካሄድ ነው ተቀናጅተው ሲመጡ የነበረውና ከጸጥታ አካላትም የሚሰጣቸውን መመሪያና ምክር በዲስፕሊን ሲቀበሉ ሲያግዙ የነበሩበት ሁኔታ ነው ያለው። ኢቨን ፍተሻን በተመለከተ ሌሎች ችግሮችም ካሉ ያንን ችግር ለአለመባባስ የሚሄዱበት ሁኔታ አለ። ይህ እንደተጠበቀ ሆኖ ግን ሰልፉን ለማደናቀፍ የሚፈልጉ አካላት በዚህ በኩል እንደማይሳካላቸው አውቆ ከፖሊስ ጎን ሆኖ ወጣቱም ለፍተሻውም እንድተባበር ኢቨን ሰልፉ በሰላማዊ ሂደት ከተጠናቀቀ በኋላ ወደየ ክልላቸው ወደየ ዞናቸው ሲመለሱ በሰላማዊ ወደ አዲስ አበባ ወይም ወደ ፍንፍኔ እንደመጡ በሰላማዊ ወደ አካባቢያቸው እንዲመለሱ ከጸጥታ አካላት ጎን እንዲቆሙ አሁን ያሳዩትን ጥሩ ዲስፕሊን ነገም ያሳያሉ የሚል ሙሉ እምነት አለን። ይሄንን በነገውም ዕለት ዛሬ የታዩት እና ትናንትና የታየው ሙከራ ሰልፉንም ለማደናቀፍ እንደማይተኙ ታውቆ የሰልፉ ታዳሚዎች ፖሊስ የሚያደርገውን የሰላም ጥበቃ ላይ የራሳቸውን እገዛ እንዲያደርጉና ትብብር እንዲያደርጉ በሰላም ወጥተው በሰላም እንዲመለሱ ህዝቡ ይሄንን እንዲያውቅ ለማሳሰብ ነው። በሌላ በኩል አንዳንድ የተሳሳተ አታዮች አሉ። ለሰልፉ ለመታደም በስፋት ከኦሮሚያ ክልል የሚመጡት ወጣቶች በህዝቡ ላይ የሚያደርሱት አንዳችም ያልሆነ ድርጊት እስካሁንም አልታየም፣ ነገም አይታየም። እንደ ስጋትም መታየት የለበትም። በፍቅር የሚመጣውን እንግዳ ለመቀበል ተዘጋጅቶ መጣ አካል ነው። ይህንን አውቆ ከጎኑ መቆም አለበት እንጂ ሌላ ትንኮሳ የሚያካሂዱት ህዝቡም ከጸጥታ ጎን ሆኖ እንዲቆጣጠር እንድታረሙ የማድረግ ስራውን ድወጣ የሚል ለማሳሰብ ነው።
መልካም ሁለታችሁም ለሰጣችሁ መረጃ ካለን ሰዓት አንጻር ነው ኮሚሽነር ነገር መጨመር አለብን የግድ መልእክቶች መስተላለፍ ነው። ለአንዱ ቅድም እሱ እንደገለጸው ከቅሮች የሚተበቀው ያው ጥሩ እንደመሆናቸው መጠን በጣም ጥሩ እንደመሆናቸው መጠን በውስጣቸው አንድ ሁለት ሰው መጥፎም ሊኖር እንደሚችል ይሄንን የነገውን ስነ ስርዓት ሊያበላሹ የሚችሉ ሰዎች በውስጣቸውም ሊኖሩ እንደሚችሉ ታሳቢ አድርገው መንቀሳቀስ እንደሚጠበቅባቸው ለዚህ በዚህም የተነሳ ለፍተሻ ለሌሎችም አስፈላጊ የሆኑ ስርዓቶች ትልቅ ትብብር እና ኃላፊነት ከነሱ እንደሚጠበቅ የአዲስ አበባ ወጣቶችም በተመሳሳይ ዛሬ እና ትላንትና አዲስ አበባ ላይ ሁከት ሲፈጥሩ የነበሩ ጎረምሶች የአዲስ አበባ ወጣቶችን የሚወክሉ አለመሆናቸው ህዝቡ ሊያውቅ ይገባል። ስለዚህ የአዲስ አበባ ወጣቶች የነገውን አቀባበል በተሳካ ሁኔታ በሰላማዊ ሁኔታ እንዲያልቅ የበኩላቸው ሚና መጫወት እንዳለባቸው ህዝቡም ቤተሰብም ወላጆችም በተለይ በእንደዚህ አይነት ሁኔታ እንዲሳተፉ ከጀርባ የሚገፋፏቸው ሰዎች መኖሩን አውቀው ወላጆችም ልጆቻቸውን በተለይ አንዳንዶቹ ዛሬ ያጋጠሙን በጣም እንደረጅ ለእድሜ ያልደረሱ ለአቅመ አዳም ያልደረሱ ህጻናት ልጆች ናቸው በእንደዚህ አይነት ሁኔታ ሲሳተፉ የነበሩ። ስለዚህ ቤተሰብ ልጆቹን በሚገባ መክሮ ይህን ሁኔታ በሰላም አዲስ አበባችን በሰላም ተቀብላ እንግዶቿን ተቀብላ በሰላም እንድታስተናግድ የማድረግ ስራ መሰራት አለበት። አንዳንድ ቦታዎች ላይ የትራፊክ መዘጋት ስለሚኖር በተለይ ወደ መስቀል አደባባይ የሚያስገቡ ከቦሌ ወደ መስቀል አደባባይ፣ ከቤተ መንግስት ወደ መስቀል አደባባይ፣ ከሜክሲኮ ወደ መስቀል አደባባይ፣ ከጊዮን ሆቴል በኩል ወደ መስቀል አደባባይ፣ ከሳሪስ ወደ መስቀል አደባባይ የሚያስገቡ መንገዶች መኪና አሽከርካሪዎች ፕሮግራሙ 6 ሰዓት ነው የሚጀምረው፣ ለአጭር ሰዓት ነው እንትን የሚለው። በዛ ሰዓት ባለው ሰዓት ጊዜ ውስጥ ተሽከርካሪዎቻቸው ወደዛ አካባቢ ይዘው እንዳይመጡ መልእክቴን ለማስተላለፍ ነው። አመሰግናለሁ። ኮሚሽነር አለማየሁ የሚጨምሩት ካለ እርሱ። እዚህ ላይ በደንብ መታወቅ ያለበት የነገውን በዓል ፍጹም ሰላማዊ እንዲሆን ጸጥታ ኃይል የሚሰራው ስራ አለ። በዋናነት ግን የሰልፉ ወይም የድጋፍ ሰልፉ ተሳታፊዎች ትልቅ ድርሻ ያላቸው እነሱም መስሎ የሚገቡት ከጎናቸው ማን እንዳለ አውቀው ለጸጥታ አካላትም ጥቆማ መስጠት እገዛ እንዲያደርጉ፣ በሌላ በኩል ከዚህ ሲመለሱ በየአቅጣጫው በተለይ በአምስቱ አቅጣጫ ሲወጡ ፍጹም ሰላማዊ በሆነ አካሄድ እንደመጡ ወደ የቀያቸው የሚመለሱበት ሁኔታ እንዲፈጠር፣ ለዚህ ሁሉ ደግሞ በየአቅጣጫ ያሉት የጸጥታ አካላት ተባባሪ ሆነው እስከም ሰፈራቸው እስከሚደርሱ ድረስ እገዛ እንዲያደርግ በዚህ አጋጣሚ ጥሬን ለማስተላለፍ እፈልጋለሁ። ኮሚሽነር ዘይኑና ኮሚሽነር አለማየሁ እዚህ ስቱዲዮ መጥታችሁ ተጨማሪ ማብራሪያ ስለሰጣችሁ እናመሰግናለን። መልካም ምሽት ይሁንላችሁ። ወደ ቀጣዩ ዜና አልፋለሁ። የኦነግን አቀባበል ተከትሎ በአዲስ አበባ የተከሰተው ግጭት የትኛውንም ብሔር የማይወክል መሆኑን አክቲቪስት ጃዋር መሐመድ ገለጸ። ይሄ ግጭት የማንንም ብሔር የማይወክል አይደለም። ኢንፋክት ማንኛውንም ኃላፊነት የሚሰማበት የፖለቲካ ድርጅት ይሄን ነገር እያደረገ እንዳለ አይታየንም። በነገራችን ላይ ወደ ከተማ የገቡት ያሉ ወጣቶች በከፍተኛ ዲስፕሊን፣ ማንኛውም መከላከያ ሊመሰክር ይችላል፣ ፖሊስም ሊመሰክር ይችላል፣ ህዝቡም ሊመሰክር ይችላል። በከፍተኛ ዲስፕሊን፣ በከፍተኛ ጥንቃቄ ነው እየተንቀሳቀሱ ያሉት። ለምሳሌ መንገድ ላይ ባንዲራ ሲቀቡ ነበረ። የፌዴራል ፖሊስ ኮሚሽነሩ ወጥቶ መቀባት ትክክል አይደለም ሲል ወዲያውኑ ያቆሙት። ስለዚህ ህግን የሚያከብሩ ባለስልጣናትን የሚያከብሩ ለሀገር ሰላምና ለሀገር አንድነት የቆሙ ባለፈው 4 ዓመታት ደግሞ ደማቸውን ከስክሰው ጓደኞቻቸውን ወንድሞቻቸውን እያጡ የመጡ ወጣቶች ናቸው። ከፍተኛ የሆነ ቁጭትና ንዴት ያለባቸው ቢሆኑ ያንን ንዴትና ቁጭት ውጠው በዲስፕሊን ነው እየገቡ ያሉት። ጥቃት እየደረሰባቸው ያሉት እስካሁን ማደራጀ የሚለውም ሙሉ በሙሉ ያልደረስንበት፣ ግን ሌላ ይቅርና የአዲስ አበባን ህዝብ የማይወክሉ የአዲስ አበባን ወጣቶች የማይወክሉ ወሮበሎችና ድሪዎች ናቸው ይህን ጥቃት እያደረጉ እሱ ያሉት። በፖሊስም እየደረሰበት እንዳለው እና እኛም እያየን ያለ ነው። በተደራጀ መልኩ ተከፍሏቸው የመጡ የተወሰኑ ወጣቶች ናቸው ይህን ጥቃት እያደረሱ ያሉት። የነገው አቀባበል በሰላም እንዲጠናቀቅ ሁሉም በትኩረት ሊሰራ ይገባልም ብሏል ጃዋር መሐመድ።
ይህ ዝግጅት በጥሩ ሁኔታ እንዲጠናቀቅ በሰላም እንዲጠናቀቅና ሰው ወደ የቤቱ በሰላም እንዲሄድ የከተማው ህዝብ ሊተባበር ይገባል። እስከተቻለ መጠን ለግጭቶች የሚገፋፉና ለችግር የሚገፋፉ ነገሮችን ማስወገድ በተቻለ መጠን ዝግጅቱ እስኪጠቃነ ድረስ ወይ በአደባባዩ ሄዶ መቀላቀል ካልሆነ ደግሞ በቤት መቆየቱ ጠቃሚ ነው ብዬ ማስበው። ፖሊስና መከላከያም ያለውን ኃላፊነት በከፍተኛ ጥንቃቄ እና ሀገራዊ ስሜት ሊንከባከብና ሰውን ማስተላለፍ መቻል አለበት። እየተደረገ ያለው በየተለያዩ ቦታዎች ጥሻዎች ውስጥ በመጠበቅ ነው ልጆቹ ላይ ጥቃት እየደረሰ ያለው። ይህንን ደግሞ ሰው እንዳይጋጭ መከላከያና ፖሊስ በያዙት መንገድ እያደረጋጉ እንዲሄዱ ጥሪ ያቀርባለሁ። ደጋግሜ የምለው ይህ ለውጥ ልንከባከበው ይገባል። ይህ ለውጥ ከፍተኛ እድል ለዚች ሀገር አምጥቷል። ይህን እድል መጠቀም ያስፈልጋል። ልዩነቶች አሉ። በዚህ ሀገር ውስጥ በባንዲራ ላይ ልዩነት አለ፣ በተለያዩ በህግ ላይ ልዩነት አለ፣ በተቋማት ላይ ልዩነት አለ። ልዩነትን ግን በድንጋይ ልንፈተው አንችልም፣ በገጀራ ልንፈተው አንችልም። ልዩነትን መፍታት የሚችለው በመወያየትና በመደራደር ነው። ከዚህ በፊት እንደመጣው እንዳልኩት በአሁኑ ወቅት በኢትዮጵያ የሚያስፈልገው መረጋጋት ነው። የፖለቲካ ልሂቃኑ የፖለቲካ አመራሩ ከውጭም ያለው በውስጥም ያለው በተቃዋሚም ያለው በመንግስት ያለውም ለዚች ሀገር የሚሆን ህግ ለዚች ሀገር የሚሆን አካሄድን ተወያይቶ መንገድ እንዲያሳምሩልን ከፈለግን ጊዜ ልንሰጣቸው ይገባል። ልንረጋጋ ይገባል። በተመሳሳይ ከኦነግ ኃይሎች አቀባበል ጋር ተያይዞ በአዲስ አበባ የተከሰተው ግጭት ተገቢነት እንደሌለው አርቲስትና አክቲቪስት ታማኝ በየነም ገልጿል። ይሄ የተከሰተው ችግር የሚጠበቅ ነው ሊሆን ይችላል፣ ግን ከዚህ ብዙ መማር አለብን ብዬ አስባለሁ። የተለያየ ሀሳብ ማስተናገድ አለብን። የዲሞክራሲ መሰረት እሱ ነው እያልን ስንሰብክ ኖረናል። የዓለም መንግስታትን በተለያየ ቦታ እኛ ለዲሞክራሲ ብቁ ነን፣ ተቻችለን መኖር የምንችል ህዝብ ነው እያልን ስንጮህ ቆይተናል። አሁን እድሉን ስናገኝ ደግሞ መጠቀም ካቃተ መልሰን እኛ ጥያቄ ውስጥ የምንገባው መንግስት እድሉን ሰጥቶናል። ሀሳባችን መግለጽ እንችላለን፣ የፈለግነው ማድረግ እንችላለን። ይህንን በፕሮሰስ መልክ ስታየው የሚጠበቅ ቢሆንም ከዚህ ከፍ ብለን መታየት አለብን ብዬ አስባለሁ። የኦነግ አመራሮች ይመጣሉ ተብሏል። ከዚህ በፊት የተለያየ የፖለቲካ እምነት ያላቸው ገብተዋል። እኔ ራሴ ከሀገሬ ውጭ ነበርኩ። ከህገ መንግስቱ ጀምሮ የማይስማማኝ ብዙ ነገር አለ፣ ግን ፕሮሰስ ነው። የማይመስለንን ማንስማማባቸውን ሀሳባችን አደባባይ አውጥተን ተከራክረን አሸናፊ ሀሳብ የሚገዛት አገር እንድንሆን ነው የምንታገለው። እና የተፈጠረው ችግር የሚጠበቅ ቢሆንም ግን በዚህ ደረጃ መስፋትም የለበትም። ምክንያቱም አሁን አንዳንዱን እንደሰማሁት ቀለም በመቀባት ሰንደቅ ዓላማ በመያዝ የመጣ ግጭት ነው። ከዛ በላይ እዛ መሬት ላይ ምናልባት ለዚህ ቀን መምጣት ወይም እንዲህ ሀሳባችን ለመግለጽ ደማቸውን ያፈሰሳሉ እና በዛ ልክ መጣላት የለብንም። ይሄ እኔ ራሴ አቶ ዳውድ ኢብሳ የኦነግ ሊቀመንበር ናቸው፣ ሲመጡ በቀበላቸው ደስ ይለኛል። ያ ማለት እኔ ሀሳብ ና የሳስቸው ሀሳብ ይገጥማል ማለት አይደለም። እኛ የተለያየ ሀሳብ አለን። ሀሳባችንን ለህዝብ እናቀርብ፣ ህዝብ የመረጠውን ይምረጥ በሚል ነው እንግዲህ የተደከመው እና ብዙ አመት ብዙ ጊዜ ታፍነን ተረግጠን ስለቆየን ነጻነቱ ሲገኝ ምናልባት ፕሮሰስ የማድረጊያ ጊዜ አጣን መሰለኝ እንዲህ አይነት ግጭት ተፈጥሯል። ግን አሁንም ቅን የሚያስቡ መቻቻልን የሚያውቁ በሁሉም ኢትዮጵያውያን ውስጥ አሉ። ይህን ነገር ረገብ አድርገን እጅ ለእጅ መያያዝ ነው ያለብን። ያ እኛ የማንፈልገው እኛ የምንፈልገው እየቦታው አለ፣ መቻቻል ነው ያለ። ለዚህ ምሳሌ የሚሆንን እምነቶቻችን በኢትዮጵያ ውስጥ ያሉት ክርስትናና እስልምና ብቻ ምልክት ሊሆኑን ይችላሉ። መንግስት ገብቶ በእምነቶች መካከል ችግር ሊያመጣ ይችላል። ህዝብ ግን እምነቱን ጠብቆ ወደ መስጊድም ሲሄድ ወደ ቤተክርስቲያንም ሲሄድ ተጋጭቶ አያውቅም። እና ኢትዮጵያ የመቻቻል የተለየ ሀሳብን የማስተናገድ አዲሶች አይደለንም፣ ግን ብዙ ታፍነን ስለቆየን የተፈጠረ ሊሆን ይችላል ብዬ ነው ማለት። አክቲቪስቱ ነገ የሚደረገው አቀባበል በሰላማዊ ሁኔታ እንዲጠናቀቅ ሁሉም የድርሻውን ሊወጣ ይገባል ብሏል። ከኢቲቪ ጋር በነበረ ቆይታ የድርጅቱ መሪዎች ከዚህ በላይ ያውቃሉ ብዬ አስባለሁ። ምክንያቱም የቆሙለት ሀሳብ አለ። ያን የቆሙለትን ሀሳብ የሚቃወም ሌላም ሰው እንዳለ ያውቃሉ። ህዝብ ግን እንደ ህዝብ እንደው የኢትዮጵያን ህዝብ በተለይ አዲስ አበባ አካባቢ ያለውን ህዝብ እስከ ዛሬም ድረስ የሚከበ